سمين شوازون انكبر وردا سلاماوي انكسقاسي اندينور حزبو اگاج انديهون يا سمين شوازون و ناستراداري مكاشا علمايو تناغرو بورداو بوقتاوي يا سلام نازاتا گودالا يا تكورويت كانواريوچ گار ايتدرگا ييگنال بزي گودالا تچاماري مرجل ترسن زگابياچن گنزب تادسا بقطتا يا سلك مسمراچ لاي تگنالچ گنزب اندامنولاشال اسكيالو شمرجاوچ لا تملكاچاچن ادرشيلن أمس سجلنا له نانتم أدم تمل كاتور من ده من الله سو ماله تسل قاله إن جري بس من فاضون بوقتها سلام الناس بتحاجوتاي بأنكو برودا نوارو تو يوردا وروان مش بس تجنب بس هو يسي يسدر رجعنا ميكانيو إن جري شيء يه أنكو برودا سلام توتو كذا كذا تباصو أخبابي وش مفكر لو زاري من تجنب بس اليوم በሚባለው አካባቢ የወረዶ አካባቢ ላይ ነው የምንገኘው እንግዲህ እዚህ አካባቢ የሰላም ጦት ተከስቶ ነበር ማህበረሰቡ የሰላም ጦቱ እጅግ ሲፈተናቸው እንደነበረ አንስተዋል በነበራቸው ቆይታ በኢኮኖሚ ይሁን በጤና በተለያዩ ጉዳዮች ሲፈተኑ እንደነበረ ያነሱ ሲሆን የሀገር መከላከያ ሰራዊት የአድማ ብተና አባላት ከፍተኛ ዋጋ ከፍለው በአካባቢው ሰላም እንዲሰፍን ወደ ነበረ የፍራንክ እንቅስቃሴያቸው እንዲመለሱ እንደቻሉ ሲናገሩ ነበረ ለተከፈለልንም ዋጋ እናመሰግናለን የሚሉ ሐሳቦችን በውይይቱ ሲያነሱ ነበረ የሰሜን ሸዋ ዞን ዋና አስተዳዳሪ አቶ መካሻ አለማየሁም በአካባቢው ላይ ወደ ሰላም ለመምጣት የተሄደበትን ሂደት ውቅና ሰጥተው በሌሎች አካባቢዎችም ይህ ሰላም እንዲረጋገጥ ሁሉም መስራት አለበት የሚሉ ሐሳቦች ተሰንዝረዋል በተለይ ለሰላም ማንኛውም ሰው ዋጋ ቢከፍል በተለይ ጸጥታ ካሉ ውጤታማ ሊሆን ስለማይችል ህዝቡ በተለይ አጋርነቱን ሊያሳይ ይገባል ምክንያቱም ሰላም ከወጣ በኋላ ሊመለስ አይችልም ቢመለስ ዋጋ ያስከፍላል የሚሉ ሐሳቦችን ሲያነሱ ነበር እንግዲህ መልእክት ነው የተላለፈው እንደዚህ የዚህ አካባቢ ላይ የታየውንም ሁሉም አካባቢ ላይ ተሸጋግሮ ሁሉም ሰው ወደ ሰላም እንዲመጣ ውይይቶች እንዲደረጉ ምክ ሁኔታዎችን ለመፍጠር የሰሜን ሸዋ ዞን ዝግጁ እንደሆነ አንስተዋል በተለይ ከሰላ ወደ ሰላም ከመጣ በኋላ የአማራ ህዝብ ጥያቄዎች የሚባሉት በመነጋገር በሰላማዊ ድርድር እንዲፈቱ ሁሉም የበኩሉን አስተዋጽኦ እንደሚያደርግ ሐሳቦችን አንስተዋል እንግዲህ የሰሜን ሸዋ ዞን የማዕከላዊ ሸዋ ኮማንድ ፖስት ሰብሳቢ ብርጋዴር ጀነራል አበባው ሰይድም በመድረኩ ላይ ይገኛሉ ከዚህ በኋላ በሚኖር ቆይታ የማጠቃለያ ሐሳቦችንም እንደሚያነሱ ነው እንግዲህ የምንጠብቀው በኔ በኩል ያሉኝ መረጃዎች ላሁኑ ይሄንን ይመስሉ ነበር በማሳይ ዜና ወጃችን ደግሞ ተመልሰን ሙሉ መረጃውን የምናደርስ ነው የሚሆነው በኔ በኩል ያሉኝ እነዚህን ይመስላሉ ዘጋቢያችን ገንዘብ ታደሰ ከቦታው ላደረሰሽ መረጃና መሰከናለን መልካም ቀን ይሁንልሽ